እንግዲህ ወደሚቀጥለው ፕሮግራም ስንሄድ ወንድሜ ጌዲዮን ተስፋዬ ያቀረበው ጽሑፍ አለ። ጌዲዮን ተስፋዬን ማክሰው የለም። ጌዲዮን ተስፋዬ ከዚህ በፊት ቀለበትን ስቷት የተሰኘ መጽሐፍ ጽፎ ለህብረተሰባችን ያበረከተ ሰው ነው። በስሙ በእጅጋሊ በመባል ይታወቃል። ምናልባት ጌዲዮን ስታዩት እና በእጅጋሊ የተራራቁ ስለሚሆኑ ምክንያቱም እኔ በእጅጋሊን የሆነ ትንሽ አንድ ሜትር ከ65 አድርጌ ነበር ድሮ ማስበው ሳልሰማ በፊት እና በኋላ ጌዲዮን ነው ሲሉኝ ደነገጥኩ። እና የጻፈ ጽሑፍ የቀብር ስነ ስርዓት ይላል። እኔ አርስቱ አልጣመኝም። እኔ ደግሞ በራሳችን ላይ እንሳቀየዋለሁ ለምን እንደሆነ ታቆታላችሁ በኋላ ማለት ነው። ወን ደግሞ በራሴ ላይ ወን በራሳችን ላይ እንሳቀ ነው። የቀብር ስነ ስርዓት አያቴ ቀብሬን በክረምት አድርገው ያለች ስትጸልይ እንደነበር ትውስ ይለኛል። ለመሆኑ የቀብሬ ቀን ያየት ጸባይ ምን አይነት ቢሆንልኝ ይሻላል ብላችሁ አስባችሁ ታውቃላችሁ? ዝናባማ ወይስ ፀሐያማ ቀን ቀብር ይሻለኛል የሚለው ሳማረጥ ነበር። ከቁም ሳጥኑ ላይ ቡትሱ ጫማ ወርድልኝ የሚለው የባለቤቴ የተለመደው ቀጭን የመቤቴ ትእዛዝ ከጆሮ የጠለቀቡ ሀሳቤን ያናወጠው። ዛሬ ቀኑ ከፍቶታል። የጠቆረው ደመና ሰማዩን ቁርስ ያልበላ እረኛ ፊት አስመስሎታል። እንኳን ቀብር ሊሄዱበት ቤት ቁጭ ብሎ ሀዘን ይጣል። እንዲህ ባለው ዕለት ነበር አንድ አብሮን ለብዙ ጊዜ የኖረ ወዳጃችን በድንገተኛ ህይወቱ በማለፉ ግብአተ መሬቱ የሚፈጸመው። ቀኑ ለቀብር የተመቸ ባይሆንም ለቀባሪዎች ግን ተስማሚ ሆነ ይመስላል። የዚህ የቀብር ስነ ስርዓት አለባበስን በሚመለከት በስልክ ባለቤቴና ጓደኞቿ ያደረጉትን የጦፈ ውይይት ሳስበው ቀብር የሆን ሰርግ ይምታታብኛል። የቀብሩ ስነ ስርዓት ለማድመቅ የሀገሩ ዘናጮች በሙሉ እንደ ሰርግ ቀን ነበር ጭንቅ ብለው የጠበቁት። የሚደረጉበት አመቺ ቀን አጥተው የከረሙ በየስፍራው የተሰቀሉ የክረምት የሴት ቡትስ ጫማዎች ከተሰቀሉበት ወርደው መጠራረግ የጀመሩት ቀብሩ እዚህ መሆኑ ከታወቀበት ጊዜ ጀምሮ ነው። የወንዶች ረጃጅም ካፖርቶችም በላውንደሪ ተጎብኝተው ወጥተዋል። እንደዚህ የተፈገገ ቀን ለቀብሬ እንደማልመኝ አረጋግጬ ሀሳቤን ገታሁና የታዘዝኩትን ጫማ ላወርድ ወደ መኝታ ክፍል ገባሁ። አዲስ ጥቁር ቀሚስ ተገዝቶ አልጋው ላይ ተዘርግቷል። ሌሎች ጥቁር ልብሶችም ከቁም ሳጥኑ ወጥተው በፈርጅ በፈርጃቸው ተለይተው ተከምረዋል። እንዲህ አይነቱ ቀን እስከሚያልፍ እኔ ደግሞ ይጨንቀኛል። ምክንያቱም ውዷ ባለቤቴ ከራሱ አልፋ የኔ አለባበስ ስለሚያስጨንቃት ቄንጥ የምታወጣበትና የምትቆጣጠርበት ነው። ጉዳዩ በልብስ ቁጥጥር ብቻ የሚገታ ቢሆን ጥሩ ነበር። በጣም የሚያስጨንቀኝ እሷ የኔን መኪና ለመንዳት መፈለጓ ነው። እኔ መቼም እሷ ስትነዳ ነፍስና ስጋዬ ሲለያዩ መዋሉ ነው። ደግነቱ ሁልጊዜ መንዳት አትወድም። ሰርግና ለቅሶ ሲሆን ግን ከሌሎቹ ሴቶች ማነስ ስለሚመስላት የግድ መንዳት ትመርጣለች። የእሷ ግርግር የሆነች መኪናማ እንዲህ ባለ ቀን አንዳች ስፍራ የላትም። እንደዚህ አይነቱን ቀን ከቆመ የተቀመጠ ከተቀመጠ የተኛ ነው የሚያልፈው ይል ነበር ጋሽ ተሾመ ነፍሱን ይማረውና። ባለቤቴ ጉልበቷ ድረስ የሚደርሰውን ረጅም ጫማ ተጫምታና ተስማሚ ያለችውን ልብስ ለብሳ ተውባለች። ለእኔም የመረጠችልኝን እና ሰሞኑን ከላውንደሪ ያወጣችውን ረጅሙን ካፖርት ደርቤ ለመውጣት ስንዘጋጅ የእጅ ስልኬ ማለት ሞባይሌን አውጥቼ ሰዓቱን ስመለከት ሮጣ በመምጣት ከመዳፌ ስልኩን መንትፋ ነጠቀችኝና ቀና ብላ እያየች ይህንን ያስከው በሱ ፊት ልታዋርደን ነው እንዴ? ባለፈው ሰሞን የገዛሁልህን ሞባይል የት አደረከው? ስትል ቆጣ ብላ ስሜት ጠየቀችኝ። እኔም ረጋ ባለመንፈስ አጠቃቀሙን ስለማላውቅበት አስቀምጨዋለሁ ብዬ መለስኩላት። ቢሆንም ለዛሬ እሱን ነው የምትይዘው። አነጋገሯ የትዕዛዝ ያህል ነበር።
ግቢ እንደማዋጣይ ስለዋወቁ አዲሱ ሞባይል ልጅ ወደ ቀሙ ቦታ ጉዞ ቀጠለ። መኪና በማስከርከር ችሎታዋ የተሳቀቁ አይደረሰልም የለም ቀሙ ቦታው ሲደርስ የቦታው ጥበት የመኪናውና የሰው ትርምስ ከጥሩምባው ማስለቀቅ ጋር ተዳምሮ ግራ ያጋባል። ያም ሆኖ ሁሉንም ችዬ እንደምንም መኪናውን አቆመን ወደ ቀሙ ቦታ አመራን። ከቀብሩ በፊት ፍትሐተ ጸሎት ስለሚደረግ ፊት ለፊት ወዳለው አዳራሽ ገባን። ሁላችንም ቦታ ቦታ ያዝን። ቁጥራቸው በዛ ቄሶች ከፊት ከሚገኙት ወንበሮች ላይ ተደረደሩ። እኔም ከወንዶቹ አካባቢ አንድ የማውቀው ሰው አጠገብ ተቀመጥኩ። አዳራሹ ሞላ። ወዲያው አንድ የተሳሳተ ሰው የሞባይል ስልኩን ሳይዘጋ የአዳራሹን ጸጥታ አደፈረሰው። ሁሉም ሰው ወደ ሰውየው ዞር እያለ ገላመጠው። ሰውየው ስልኩን በፍጥነት ዘጋ። አንዱም ቄስ ከመካከል ወደ ማይክሮፎኑ ጠጋ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ ይላል ሞባይል ጮኸ። ቄሱ እንደማቆም አለ። ሰውየው ሞባይልን አጠፋው። ቄሱም ቀጠለ። ከአፈር ተፈጥረሃልና ወደ አፈር ትመለሳለህ ያለውን አምላካዊ ትእዛዝ ለመፈጸም ሌላ ሞባይል አቃጨለ። ያ ሁሉ የማን እንደሆነ አልታወቀም። ሁሉም ዝም አሉ። አንዱ ቄስ ሞባይላቸውን አውጥተው ለሁሉም እያሳዩ ወጡ። የሁሉም አይን በእሳቸው ላይ ሰፈረ። የሚገርማችሁ የሞባይሉ ቻት ግን አላቋረጠም። ምክንያቱም የእሳቸው ጥሪ አልነበረማ። ሞባይሉ አሁንም ያለማቋረጥ ይጮኋል። ከጎኔ የተቀመጠ ጓደኛዬ ቀስ ብሎ በሽክሹክታ ታውቃለህ፣ የቄሱን ስብከት ላለመስማት አስመስለ መውጣታቸው እኮ ነው አለኝ። ለምን ብዬ ጠየቅኩት በለሆሳስ ድምፅ። የወጡት እኮ የሚካኤል ቄስ ናቸው። ባለማወቄ በመገረም አይነት እየተመለከተኝ እኛውስ ብዬ ደግሜ ጠየቅኩት። የጊዮርጊስ ለመሆኑ እኛ ከተማ ስንት ቤተ ክርስቲያን አለ? ስድስት። ለዚች ከተማ ለምን የሆኑ? በፖለቲካው ምክንያት ነው። አታውቅም እንዴ? ፖለቲካውም መደገፍ ወይም መቃወም ነው። ሁለት አይበቃም ነበር ብዬ ጥያቄን በሽክሽክታ ቀበልኩ። እኔ አላውቅም። በፖለቲካ ነው ተከፋፈልን ያሉት። ወሬውን አቆመን ቄሱን መስማት ጀመረ። ቄሱ ማስተማሪያቸውን ቀጥለዋል። ለሁሉም ፍርድ የሚሰጠው ፈጣሪ ነው። አሁንም ሌላ መባያቸው። ቄሱም እንደማቆም አሉ። ሰማች ያሉትን አለኝ ውይይቱን በመቀጠል ጓደኛዬ። አዎ ምን ነው አልኩት። ጣቱን ወደ ላይ ቀስሮ የክፍፍሉንም ጉዳይ የሚያውቀው እኮ እሱ ነው አለኝ። ሳስበው ሳቄ መጣ። ግን መሳቅ አልቻልኩ፣ ምክንያቱም ለቅሶ ላይ ነው። አሁን ሌላ ሞባይል ጮኸ። አሁን የሞባይሉ ድምፅ የቅዳሴ ዜማ ነበረው። ሁላችንም የቄሶቹ ሞባይል ይሆናል ብለን ፊታችንን ወደ እነሱ አዞርን። ግን እንዳሰማው ነበር። አንድ ጸጉሩን የተጎነጎነ ወይም ራሳ ወጣት ነበር። ሁሉም ሰው ገላመጠው፣ ተሽቀዳድሞም አጠፋው። በዚህ ሁኔታ ፍታቱ መልእክቱን አልቆ ወደ ቀብሩ ቦታ አስከሬኑን አጅበን መጓዝ ጀመረ። እንደደረስንም ሁላችንም በጸጥታ መቃብሩን ከበን ቆመ። እዛም አንዲት ልጅ በቀጭን ድምፅ ታለቅሳለች። እህቱ ነች እንዴ ብዬ አሁን የነበረውን ወላጅ ጠየቅኩት። አይ አይደለችም፣ ግን እፈርምልሻለሁ ብሏት ነበር አለ። ነገሩ ገባኝ። ልጅቷ ሀዘኗ ድርብ ነው። ጓደኛም ወረቀት ምን ያጣች ነው። እህቱ የታለች ብዬ ጠየቅኩ በመቀጠል። ፈንጠር ብለው በጣም የዘነጠ ልብስ ለብሰው ከቆሙት ሴቶች መሃል አንዷን አሳየኝ።
እሷ ጴንጤ ስለሆነች የኛን ፓስተር ይናገር ብትል ሌሎች እህቶቿ ስለከለከሉ አኩርፋለች። ለዚህ ነው ፈጠር ብላ ይቆመችዋለች። የሬሳውን ሳጥን በገመድ ተደርጎ መቃብሩ ሲገባ ቄሱ መጸለይ ጀመሩ። ተከትሎም ሌላ ሞባይል ጮኸ። የቢዮንሴ ዘፈን ሲንግል ሌዲ በቀጭን ያዜም ጀመረ። ድምፁ እየጨመረ ሄደ። የማን እንደሆነ አልታወቀ። ሁሉም ሰው አተኩሮ ወደ እኔ ይመለከታል። እኔ ደግሞ ማን ነው ደፋር ወንጀለኛ በመቃብር ላይ በድፍረት የሚያዘፍን በማለት በንዴት አዘፋኙን እፈልጋለሁ። ዘፈኑ ቀጠለ። ቄሱም አፈሩን በእጃቸው እንደያዙ ነው። በመሃል አጠገብ ያለው ወዳጄ ትከሻዬን ነካ ነካ አደረገኝ። አየሁት። አጥፋው እንጂ ምኑን ግራ ገባኝ። ለካስ የኔው ጉድ ነበር። ሞባይሉን አውጥቼ ሞከርኩ። አዲሱ ሞባይል ነው። አጠቃቀሙን በደንብ የማላውቀው። ማጥፋት አቃቴ። ደነገጥኩ። እጆቼ ተርበተበቱ። ሞባይሉን ይዤ ከቀብር ቦታ ወጥቼ በረርኩ። በመሃል ጩኸቱ አቆመ። ሜልቦክስ ረገባ መሆኑ ነው መሰለኝ። መኪና ውስጥ ለማስቀመጥ ከነፍኩ። ግን እንደገና ጮኸ። አንስቼ ሀሯልኩ። ለካስ ሁልጊዜ የማይሞላለት ጥላሁን ነበር። ቀብሩ በስንት ሰዓት ነው ሲል ጠየቀኝ። አንተ ባትረብሸው አሁን ነበር። በንዴት የሞባይሉን ባትሪ አውጥቼ ጣልኩት። ተበሳሙ። በራሳችን እንሳቅ ያልኩት ለምን እንደሆነ ገብቷቸዋል።